በእብሪተ ሀገርን ለማፍረስ የተነሳውን የትህነግ የሽብር ቡድን ለመደምሰስ ሁሉም ኢትዮጵያዊ በአንድነት እንዲቆም የሰሜን ሸዋ ዞን አስተዳደር ጥሪ አቀረበ። የአማራ ክልል መንግስት ላስተላለፈው የክተት ጥሪ የድጋፍ ሰልፍ በደብረ ብርሃን ከተማም ተካሂዷል። ኤልያስ ፈጠነ እንዲህ አሰናድቶታል። ይሄ ቁጣ ሀገርን ለመበተን እንቅልፍ አጥቶ እየሰራ ላለው ሽብርተኛው ቡድን ትህነግን የሚያስጠነቅቅ ደወል ነው። ኢትዮጵያን ለማፍረስ በግልጽ ጦርነት አውጆ ወደ አውደ ውጊያ የገባው ትህነግ እያደረሰ ያለውን ጥፋት ለመመከት የአማራ ክልል መንግስት ላስተላለፈው የክተት ጥሪ ምላሽ ለመስጠት የድጋፍ ሰልፍ በደብረ ብርሃን ከተማ ተካሂዷል። በተባበረ ክንዳችን እንነቅለዋለን። አንድ ለራሳችን ስናጨብጭቡ እዚህም እዛም እንዳበደ ውሻ ከሁሉም ጋር እየተላተመ የሚገኘው ትህነግ የመላ ኢትዮጵያውያን ጠላት በመሆኑም በጀግንነት መመከት ይገባል ብለዋል በድጋፍ ሰልፍ ላይ የተገኙ አርበኞች። አሁንም ቢሆን እነዚህን ጁንታዎች ከጉድጓዳቸው አቶ ኢትዮጵያ መከላከያ ሰራዊት ያወድማቸዋል እንጂ እነሱ ኢትዮጵያን አይነኳትም። ሆኖም ደግሞ እነሱ ብቻቸውን አይደለም ተኋላ ያስከተሉ ጀሌዎቻቸው ስላሉ ለእነሱም ቢሆን ኢትዮጵያ ወደ ኋላ አትንበረከክም። ኢትዮጵያ ምን ጊዜም ቢሆን የሰው ድንበር አልፋ ነክታ አታውቅም። የሰው ድንበር ተነካችማ ጥሩ ነበር፣ ሳትነካቸው እየመጡባት ነውና አሁንም የመጡትን ጉድጓድ ምሳ እንደምቀብራቸው አልጠራጠረም። ከመላ ሀገሪቱ ሀገር ለማዳን ግንባር ላይ በጀግንነት እየተዋደቁ ላሉት ጀግኖች የኋላ ደጀን ከመሆን እስከ ግንባር የዘለቀ ውጊያ ለማድረግ ተዘጋጅተናል ብለዋል። በሰልፉ ላይ ተሳታፊ የነበሩ ወገኖች የሃይማኖት መምህሩ መጋቢ ሐዲስ ነቃጠው አባቦ እንደ ወታደሩ ቃታ መሳብ ባልችል ሀገርን ለማዳን በምችለው ሁሉ ለማገዝ ዝግጁ ነኝ ብለዋል። እንደምታዩኝ እኔ ካህን ነኝ፣ ፖለቲከኛም አይደለሁም፣ የጸጥታ አካል ሰውም አይደለሁም፣ የቤተ ክርስቲያን ሰው ነኝ። ግን አንድ ነገር ልንገራችሁ የእግዚአብሔር ልጆች፣ አዎ በሀገር ከመጣ ምንም ወደ ኋላ የሚያሳይ ነገር የለም። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ደስታ አንዳርጌ በበኩላቸው እያንዳንዱ ኢትዮጵያዊ ለዚህ የሽብር ቡድን መቃብሩን አርቆ ቆፍሮ ለአንዴና ለመጨረሻ ጊዜ ሊቀብረው ይገባል ነው ያሉት። የአማራ ክልል መንግስት የክተት አዋጅ አውጇል። ይህን ተገቢና ንቅናቄያችንም ተቀብሎ ከአመራር እስከ አባላት ድረስ በሙሉ አቅማችን ለመተግበር መንቀሳቀስ ይጠበቅብናል። የጀግኖች አባቶቻችን የእነ አጼ ምኒልክ የአድዋን ጀግንነት ትግን የመቀላቀል ያህል እድለኛ ትውልድ ስለመጣም በዚህ ታሪካዊ ክተት ጥሪ ተሳትፎ ደማቅ ታሪክ ለመጻፍ የአማራ ወጣት ሊዘጋጅ ይገባል። የክልሉ መንግስት ያስተላለፈውን የክተት ጥሪ ተከትሎ በዞኑ የተለያዩ አካባቢዎች ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ ለመከላከያ ሰራዊትና ለፋኖ እንዲሁም ከሁሉም ክልሎች ለተውጣጡ የልዩ ኃይል አባላት መከታ የሚሆን ብርቅ ኃይል ወደ ስልጠና እየገባ መሆኑ ታውቋል። የዞኑ ዋና አስተዳዳሪ ታደሰ ገብረ ጻድቅ የተከበርከው የሸዋ ህዝብ ዛሬ በካዲው የትግልግ መጠነ ሰፊ ወረራ እየተደረገብን ይገኛል። በለውጡ ከቤተ መንግስት ተባሮ ተራ ሽፍታ እስከሆነበት ድረስ የምንጊዜም ጠላት የአማራ ነው ብሎ በመደምደም ከሊቅ እስከ ደቂቅ በተሳሳተ ትርክት ህዝቡን በማሳመን ዳግመኛ የስልጣን ኮርቻ ላይ ለመንፈራጠጥና ይህንን ታላቅ ህዝብ የበታች አድርጎ ረግጦ ለመግዛት አለፍ ሲልም ለማዋረድ ያልቆፈረው ጉድጓድ የለም። አሁን ደግሞ አረሞቱን በማይሸፍነውና በማይጨርሰው ጦርነት ውስጥ ገብቷል። ስለሆነም እኛ የአማራ ህዝብ በአንድነት በመነሳት የክተት አዋጁን ፈጥነን በመቀበል ጠላትን ለአንድ ጊዜና ለመጨረሻ ጊዜ ከመላው የኢትዮጵያ ህዝብ ጋር በመሆን ድባቅ መምታት ልማዳችን ነው። በአማራና አፋር ህዝብ ላይ ግልጽ ጦርነት የጀመረው ትህነግ ኢትዮጵያን አንበርክካለሁ የሚል የማይሳካ ቅዠቱን ጀምሯል። የመጨረሻዋ ድልም ለኢትዮጵያውያን ይሆናል ያሉት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ግርማይ ሽጥላም ለትህነግ እብሪት ማስተንፈሻው የተባበረ ክንዳችን ይሆናል ብለዋል። ይህን የጀመራችሁትን ሁሉ አቀፍ ድጋፍ ህወሓት እስክትቀበርና እስከ ወዲያኛው እስክትጠፋ ኢትዮጵያም አዲስ የትንሣኤ ዘመኗን እስክታበስር ድረስ አፍ ተልብ ሆነን እንድንሰራ እንጠይቃለን። በእርግጠኝነት እባብና ክፉ ነገሮች ለጊዜው ይቀናሉ፣ መጨረሻቸው ግን አይሆንም፣ ይጠፋሉ። ኢትዮጵያ ወደ ትንሣኤዋ ትሄዳለች፣ ህወሓት ወደ መቃብሯ ትወርዳለች። በእጅጉ እናመሰግናለን። ሰላም ሁኑ። ለጸጥታ ኃይሉ በተከናወኑ የድጋፍ ሰልፍ ምዕራባውያን ከኢትዮጵያ ላይ እጃችሁን አንሱ፣ ነጻነታችንን ከምንሰጥ ሞታችንን እንመርጣለን፣ ታሪካዊ የአማራ ግዛቶች ለትህነግ የመጨረሻ መቃብር ይሆናሉ የሚሉና ሌሎችም መፈክሮች በሰልፈኞቹ ላይ ተስተጋብቷል።